ሰላም ዲናችሁ ዲቻናሊ ቤተሰቦች በዛሬ ፕሮግራማችን ላይ ደግሞ ኢትዮጵያ ውስጥ ሆነን ማስተር ካርድ ዴት ማግኘት እንደምንችል ዛሬ በግልጽ አሳያችኋለሁ። በርካታ ሰዎች ኦንላይን ፔመንት ሜቶዶችን ለመፈጸም ማስተር ካርድ ያስፈልጋቸዋል። ዛሬ በዚህ ፕሮግራማችን ላይ በሁለት አማራጮች ኢትዮጵያ ውስጥ ሆነን ማስተር ካርድ እናገኝባቸው መንገዶች ነግራችኋለሁ። አንደኛው በነፃ ነው፣ አንደኛው ፔመንት ከፍላችሁ ነው ማለት ነው። ሁለቱንም ዛሬ በዚህ ፕሮግራማችን ላይ ነግራችኋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ቪዲዮንም ላይክ አድርጉት። ፒስ። እሺ ውድ ቤተሰቦቼ፣ የመጀመሪያው ሜቶድ ስነግራችሁ ባንክ ቤት ሄጄ የጠየቅኩት ነው። ይሄ ሜቶድ ምንድነው? ነፃ ነው የሚሰጧችሁ ማስተር ካርዱን። በነፃ ነው ይሄን ማስተር ካርድ የምታገኙት። ይሄን ማስተር ካርድ የምታገኙት ባንክ ቤት የሚሰጧችሁን በነፃ ነው። ግን ባንክ ቤት ራሱ አለ የሚሰጧችሁ ወይ አፕሊኬሽን የሆነ የምትጻጻፉን ነገር አለ። ስትጻጻፉ በሁለት ወር በሶስት ወር ጊዜ ውስጥ ማስተር ካርዱ እጃችሁ ላይ ይገባል ማለት ነው። ሲነግረኝ ባንክ ቤቱ እንዳለኝ ሰውዬው እንደነገረኝ ከሆነ የሆነች ልጅ ተጻጽፋ እኔም ተጻጽፌ እየጠበቅኩ ነው፣ መጥቶላታል በሁለት ወር ከምናምን ጊዜያች ውስጥ ብሎኛል። ለእናንተም እንደዚህ ማድረግ ትችላላችሁ። ከሁለት ቀን በኋላ ቴሌግራም ቻናል ላይ ተቀብዬው ይሄን የምታገኙበትን መንገድ እንዴት እንደምትጻጻፉ ምናምን አጠር አድርጌ ቪዲዮ የምሰራላችሁ ይሆናል ማለት ነው። ዌብሳይቱን ማትያስ ኤችዲ የተባለ የቴሌግራም ቻናል ላይ እሱን ጆይን ብላችሁ ጠብቁኝ፣ በዚህ ሁለት ቀን ውስጥ አስቀምጥላችኋለሁ። እሺ ውድ ቤተሰቦቼ፣ ቀጣዩ ደግሞ በእኛው ሀገር ላይ የተሰራ እንደ ማስተር ካርድ፣ እንደ ክሬዲት ካርድ፣ እንደ ብዙ ነገር ኦፕሽኖች ኦንላይን ፔመንት ሜቶዶችን ለመፈጸም የሚረዳን ሸገር ካርድ። ሸገር ካርድ ላችሁ እንደ ስሙ መጠቀም አንችልም እንደ ማስተር ካርድ ማለት አይደለም። ማንኛውም ቦታ ላይ ስትጠቀሙት እንደ አገልግሎቱ እንደ ማስተር ካርድ ነው ማለት ነው። ማንኛውም ቦታ ላይ ሄዳችሁ እንደ ፔመንት ሜቶድ መጠቀም ይችላላችሁ። ሄዳችሁ ስትሞሉት ቁጥሯን ይሰራላችኋል ማለት ነው። እናንተ ትገዛላችሁ፣ ከዛ በኋላ ባያለቀባችሁ ቁጥር ታስሞላላችሁ ገንዘቡን ማለት ነው። አንድ የሚገርማችሁ ነገር ልንገራችሁ፣ ዋጋው ግን ትንሽ ውድ ነው። እስከ 5000 ብር ነው ይሄ ነገር የሚሰራው። እንዳልኳችሁ ነፃውን በመሞክሩ የተሻለ አማራጭ ይመስለኛል። የማይሳካ ከሆነ እዚህ ጋር በምታዩት ኢንስታግራም ስልካቸው ልታናግሯቸው ትችላላችሁ። እኔ በእርግጥ አልሞከርኩትም ሁለቱንም ኦፕሽን፣ ግን ሁለቱም የተረጋገጠና የሚሰራ ስለሆነ ለእናንተ ያቀረብኩላችሁ። ሁላችሁም ይሄን ያልኳችሁ ነገር ሞክሩት እንዳያመልጣችሁ በጣም በእርግጠኝነት። በተለይ ደግሞ በነፃ ያልኳችሁ ሸገር ካርድ እሱን በሞክሩት እጅግ በጣም ደስ ይለኛል። እንዳልኳችሁ ያን ደግሞ ከሁለት ቀን በኋላ ቪዲዮ የምሰራላችሁ ይሆናል። የዛሬ ቪዲዮአችን እንግዲህ ይህን ይመስላል። ሁላችሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ቪዲዮንም ላይክ አድርጉት። በሚቀጥለው በነገ ፕሮግራማችን እስከምንገናኝ ፒስ።